tay nur laat hilwanani masnija ittay nur laat hilwanani masnija ittay nur laat hilwanani masnija sayesna baten atna bilalona abay bogare tra kabana ittay masnija basam sab tayam tawtat jemarane kidir sambachango bar bad meter band basar tikel amist bakel አስር ኪሎ ወይር በገፋሲ 4 ሰዓት ተደረስ ነቀላኔ 6 ሰዓት ጀምሮ ይቀርባል። ናንቱ የሆናኔ መስነጀና እንዘኝ ኩንካራብና መስነጀና ብቻት ታዱና ፈየ ተጅሪፍ ይረክቡ ኢሌን ተወሻታለና በመስነጀምና ሹሉ አባሎ ባለሙ በሳምት አንሰንበት ለደርበቴ ወደ ሰዓት በስልክ ፈልክ 09 ሱሙናምስ 43 76 0 ሆስት ኢደብላያ 09 ሱሙናምስ አርፓሆስት 96 0ሆስት ደውሉና እኛም በመስሊጀና ደጀው ሆት ጃዴና በረከው ወድችና አይነቆቱንኩም ስለተናናትና በትራዶና እንደፈተጣን ለከቸሸባል አውጂ እንጂ ከቻን ምዳች ተካተው እንዞት ያትከሻነ ቢላኑ አክሊንገ ቢንጅል ክታውስ ይልከቷ ሱረሳሳ አራት ቢላንዱ በትዋለ ከምዛ ክራሽምን ጉጉቱ ጉጥሪያ ማለና አክናጉ እሱ